በህዝብ እንደራሴዎች ምክር ቤት የ9 ወራት የስራ ክንውን ሪፖርታቸውን ካቀረቡ ተቋማት መካከል አንዱ የሆነውን የኢትዮጵያ ብሔራዊ ምርጫ ቦርድን የሚመለከት ይሆናል። ቦርዱ የ2015 በጀት ዓመት የ9 ወራት የስራ አፈጻጸም ሪፖርቱን በህዝብ እንደራሴዎች ምክር ቤት ለዲሞክራሲ ጉዳዮች ቋሚ ኮሚቴ ነበር ያቀረበው። እኛም ይህንኑ በተመለከተ በሳምንቱ የአዲስ ነገር ዜና መጽሔት ዘገባችን ላይ ቦርዱ በ2016 ዓ.ም በትግራይ ክልልና 6ኛው ሀገራዊ ምርጫ ባልተከናወነባቸው ምርጫ ክልሎች ጠቅላላ ምርጫ ለማድረግ የበጀት ጥያቄ ለህዝብ እንደራሴዎች ምክር ቤት ማቅረቡን ነግረናችሁ ነበር። በዛሬው የትኩረት ጥንቅራችን ደግሞ በመድረኩ ላይ የተነሱ ጥያቄዎችና የተሰጡ ምላሾችን ያካተተ ጥንቅር ወደ እናንተ እናደርሳለን። ኤርሚያስ በጋሻው ነው ያዘጋጀው። የኢትዮጵያ ብሔራዊ ምርጫ ቦርድ የ2015 በጀት ዓመትን የ9 ወራት የሥራ አፈጻጸሙን በሕዝብ እንደራሴዎች ምክር ቤት ለዲሞክራሲ ጉዳዮች ቋሚ ኮሚቴ ያቀረበው በዚህ ባሳለፍነው ሳምንት ነበር። ቦርዱ ባለፉት 9 ወራት ከእቅድ ውጭ ያከናወነው በደቡብ ክልል በ6 ዞኖችና በ5 ልዩ ወረዳዎች የተካሄደውን የሕዝብ ውሳኔ ብዙውን ጊዜ እንደወሰደ ገልጿል። በዚህ በጀት ዓመት ሊያከናውነው በእቅድ ይዞት የነበረው የአካባቢ ምርጫም ካልተከናወነባቸው ምክንያቶች አንዱ እሱ ነበር ተብሏል። ከ2010 ዓ.ም ጀምሮ ሲንከባለል የቆየው ይህ የአካባቢ ምርጫ ጉዳይ የመድረኩ አንደኛው መነጋገሪያም ነበር። ይህንኑ በተመለከተ የቦርዱ ምክትል ሰብሳቢ ውብሸት አየለና የምርጫ ኦፕሬሽን አማካሪው ብሩክ ወንደሰን ቦርዱ የአካባቢ ምርጫን በተመለከተ ጥናት አስጠንቶ ያገኘውን ውጤት ጠቅሰው ተከታዩን ነበር የተናገሩት። በጥናቱም ሂደት የአካባቢ ምርጫ የምርጫ ሕግ ድንጋጌና የመልካም ልምዶችን ጉድ ፕራክቲስስ ደረጃ በጠበቀ ሁኔታ ለመፈጸም በክልሎችና ከተማ መስተዳድሮች ምክር ቤቶች በኩል መፈጸም ያለባቸው የሕግ መሻሻያ መኖራቸውን በመገንዘብ ለክልል መንግስታትና ለከተማ አስተዳደሮች አግባብነት ያላቸውን የሕግ መሻሻዎች በምክር ቤቱ እንዲያስወስኑ ቦርዱ የምክር ሀሳብ በደብዳቤ ያሳወቀ ሲሆን በዚሁ መሰረት የተወሰኑ ክልሎች በሕጉ ላይ ማሻሻያና ማብራሪያ ለቦርዱ ልከዋል። ቦርዱም ይህን መሰረት አድርጎ በ2016 ዓ.ም በተወሰኑ ክልሎች ላይ የአካባቢ ምርጫ ለማከናወን እቅድና በጀት አዘጋጅቶ ለህዝብ ተወካዮች ምክር ቤት አቅርቧል። ይህ እንግዲህ የአካባቢ ምርጫ ጋር ተያይዞ ቦርዱ እንደተባለው በ2015 ለማድረግ በእቅድ የያዘው ነው። በዚህ መሰረት ምክረ ሀሳብ ልኮ የህግ ማሻሻያ እንዲያደርጉ ከጠቀሳቸው ውስጥ በዚህ ላይ የተጠቀሱት ክልሎች ናቸው። ግን እዚህ አሁን ሪፖርቱ ከእንትን ካለ በኋላ ግን ተጨማሪ ማሻሻያ ከሌሎች ክልሎችም ይመጣልን አለ እና አጠቃላይ ወደ 6 ክልሎች ሆነዋል። ማለት ማሻሻያው ምክረ ሀሳቡን ወደ ቦርዱ ያስገቡና ቦርዱም በእነዚህ ላይ አቅዶ ለማከናወን አስፈላጊውን በጀት አዘጋጅቷል። ቀሪ ክልሎችም ይሄንን ነገር ማሻሻያውን እንዲልኩ በተደጋጋሚ በክልል ቅርንጫፍ ጽህፈት ቤቶቻችን አማካኝነት ይሄ ጥረት እየተደረገ ነው። እንግዲህ ያ ማሻሻያ እንደመጣ እቅድ ውስጥ ይከናወናሉ። በቦርዱ ግን ተደጋጋሚ ደብዳቤ እየተጻፈ ማሻሻያውን እንዲያደርጉ እየተደረገ ነው። የትግራይን ክልል በዚህ በሚቀጥለው በጀት ዓመት ውስጥ በእቅድ የያዝነው ነው። እሱንም ለተወካዮች ምክር ቤት አቅርበናል። ሌላኛው በዚህ የአፈጻጸም ውይይት ላይ የተነሳው ጉዳይ ደግሞ የምርጫ ክልልን ዳግም የማደራጀት ጉዳይ ነበር። የዲሞክራሲ ጉዳዮች ቋሚ ኮሚቴ ለቦርዱ ካዘጋጃቸው ጥያቄዎች መካከል አንደኛውም ይኸው የምርጫ ክልሎችን ዳግም የማደራጀትና የብሔረሰቦች ውክልናን የተመለከተ ጥያቄ ይገኝበታል። በኢትዮጵያ በሂደት የተፈጠሩ አስተዳደራዊና ስነ ሕዝባዊ ለውጦችን ከግምት በማስገባት የምርጫ ክልሎች ማስተካከያ ለማድረግ ያለው ዝግጁነት፣ እንዲሁም የተለያዩ ብሔሮች ሆነው በአንድ ሰው ብቻ የተወከሉ ብሔረሰቦች ጉዳይ ነበር የተነሳው። ይሄ በተደጋጋሚ የሚነሳ ጥያቄ ነው። ለቦርዱም እንደዚህ ጥያቄው ይቀርብለታል ከተለያዩ ብሔረሰቦች ይሄ የምርጫ ክልሎች ጥያቄ ጋር ተያይዞ እና ከዚህ በፊትም እንደዚሁ ቦርዱ ምላሽ እንደሰጠው ይሄ የምርጫ ክልል ድጋሚ የማደራጀት ስራ የሚሰራው በሕጉም እንደተቀመጠው የሕዝብና ቤት ቆጠራ መሰረት አድርጎ ነው ቦርዱ እንደገና የምርጫ ክልሎችን የሚያካልለው ወይ የሚያደራጀው። ስለዚህ ይህ ባልሆነበት ሁኔታ ቦርዱ ያንን የምርጫ ክልሎችን የማካለል እና እንደገና የማደራጀት ስራ ማከናወን አይችልም። ይህ በእንዲህ እንዳለ ጥር 29 2015 ዓ.ም በክልል ለመደራጀት ህዝበ ውሳኔ ካደረጉ 6 ዞኖችና 5 ልዩ ወረዳዎች መካከል በተፈጸመ የህግ ጥሰት ምክንያት የወላይታ ዞን ህዝበ ውሳኔ እንዲሰረዝ መደረጉ ይታወሳል። የዞኑ ህዝበ ውሳኔ ሰኔ 12 2015 ዓ.ም ዳግም እንዲካሄድም ቀን ተቆርጦለታል።
ታዲያ ጥያቄው የተፈጸመው ዳግም እንዳይፈጸም ምን ጥንቃቄ ተደርጓል የሚለውና የአካባቢው አስተዳደር አካላትና የምርጫ አስፈጻሚዎች የተጠያቂነት ጉዳይ ነበር። ይሄ ነገር እንዳይደገም አንደኛ መሰረታዊው ነገር የመራጮች በኋላም ላይ የሚብራራለ የመራጮች ምዝገባና የድምጽ አሰጣጥ ሂደት በአንድ ቀን እንዲከናወን ቦርዱ ወስኗል። ይሄ በዛ ቦታ ላይ ከተገኘው ችግሮች አንጻር ነገሮች የበለጠ እንዳይደጋገሙ የመራጮች ምዝገባና የድምጽ አሰጣጥ በአንድ ቀን ነው የሚከናወነው። ሌሎች ያደረጋቸው ምንድነው? የምርጫ ጣቢያ ቁጥሮችንም የመራጭ ቁጥሩን በይበልጥ በአንድ ቀን ሲከናወን መጨናነቅ እንዳይኖር ይሄንን የምርጫ ጣቢያውን የመራጭ ቁጥር ወደ እስከ 800 ድረስ ያደረገበት ሁኔታ አለ። ሌላው ደግሞ መሰረታዊ ሁኔታው ምንድነው? የምርጫ አስፈጻሚዎች እንግዲህ ቦርዱ ባገኘው እንትን በዛ የነበሩት የምርጫ አስፈጻሚዎችም በዚህ በህግ ጥሰቱ ላይ ነበሩበት። ስለዚህ እዛ ያሉት ምርጫ አስፈጻሚዎች ሙሉ ለሙሉ አንስቶ በመተካቸው አዲስ የምርጫ አስፈጻሚዎች ናቸው ይሄን ህዝብ ወሳኔ የሚያከናውኑት። ስለዚህ እኛ የኛን አጥፊዎች ስለሰጠን ሌሎቹ መደበቅ ስለቻሉ 88% ጎልቶ ሊወጣብን የሚችል ነገር አይደለም። እነኛ ትንንሽ ልጆች ምንም ምክንያት የላቸውም እንደዚህ አይነት በጣም ኦርጋናይዝድ የሆነ ክራይም ሊሰሩ የሚችሉበት ሁኔታ። ስለዚህ የችግሩ ፈጣሪዎችን እርሶም እዚህ ቤት ለመቀመጥ ምክንያት ለሆኑት የዲሞክራሲ አካሄድና ሂደት ሲሉ በሌላ በኩልም በተለያየ ስራ ኃላፊነት ላይ ያሉት ባለስልጣኖች በዞሩ በደንብ ቁጭ ብለው እንዲያስቡ ተረጋግተው እንዲያስቡና እንዳይደገም ሊያደርጉ ይገባል። እውነት ነው ማለትቹ 250 ሚሊዮን ብር ነው አሁን የሚወጣው። ተመሳሳይ ነገር ቢደረግ እንሰርዘዋለን። የፓርቲዎች ጠቅላላ ጉባኤ ማድረግ አለመቻልና ክስ ሳይመሰረትባቸው በእስር ላይ የሚገኙ የፓርቲ አመራሮች ጉዳይም በመድረኩ ላይ ከተነሱ ጉዳዮች መካከል የሚገኝ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በራሱ ስም አዳራሽ እስከ መከራየት የደረሰበትን ሁኔታ ጨምሮ ነበር ከዚህ አንጻር ያለበትን ተግዳሮት የጠቀሰው። የመንግስት አዳራሾች ለፓርቲዎች ጉባኤ መሰጠት አለበት። አንዱን እንዴት እንደፈታ ነው ልንገራችሁ። የሚያሳዝን ነገር ነው። ብሔራዊ ምርጫ ቦርድ አዳራሽ ተከራይቶ በስሙ ያንን አዳራሽ ያ ፓርቲ ሄዶ እንዲሰበሰብበት በማድረግ ነው ያደረግነው። አሁን ሌላ ፓርቲ ሲመጣ በቀደም እንደዛ አርጋቸዋል እዛ ፓርቲና ለኔም አርጉልኝ ነው ያለው። አድርገናል፣ እናደርጋለን። በራሳቸው ሄደው ተከራይተው አዳራሽ ካላገኙ አንዱ ግዴታችን ነው እናደርጋለን። ግን ለምንድን ነው እንደዚህ አይነት ነገር ውስጥ የምንገባው? የህግ ሰውነት ያላቸው ተቋማት ናቸው። በራሳቸው ውል መዋዋል ይችላሉ። እና ይሄ ነገር እኛ በጊዜው ከአዲስ አበባ ጸጥታ ከፌዴራል ፖሊስ ከፍተኛ ኃላፊዎች ጋር እንዲሁም ደግሞ ከአዲስ አበባ የፖሊስ ኮሚሽን ጋር ጊዜውንና ሁኔታውን ፈቅደውልን ተነጋግረን ለአብዛኛው መፍትሄ ለመስጠት ሞክረናል። ግን በምንም አይነት መንገድ ለአንድ ደቂቃ ሊታሰብ የሚገባ ነገር መሆን የለበትም። ፓርቲዎች ጠቅላላ ጉባኤያቸውን ለማድረግ በሚያደርጉት እንቅስቃሴ ማንም ሰው እንቅፋት ሊሆንባቸው አይችልም። መንግስትም አዳራሾቹን መስጠት እንዳለበት ለጠቅላይ ሚኒስትር ቢሮ ጽህፈት ቤት ደብዳቤ ጽፈናል። ለማነው ለፕሬዚደንቶቹም ለክልሉ ፕሬዚደንቶችም ጽህፈት ቤቶቻቸው ጽፈናል። በጣም አዲስ አንድ የሚገርም ነገር ልንገራችሁ። በአንድ ወቅት የአንድ ፓርቲ የኦፖዚሽን ፓርቲ ልበለው መሪ የነበሩ አሁን የካቢኔ አባል የሆኑ አሉ። እሳቸው ራሳቸው እንኳን የመንግስት አዳራሽ እንዲህ ሲጠየቁ አልፈቀዱም። ያኔ እሳቸው የመንግስት አዳራሽ ጠይቀው ሲከለከሉ እኛ ጋር ነው ግን ያመለከቱት። ስማቸውን መጥራት አልፈልግም፣ ያዳምጡኛል። አይሆፕ ይህንን ነገር እሳቸውም ጭምር መፍትሄ ይሰጡታል ብዬ ተስፋ አደርጋለሁ።
በዚህ መድረክ ላይ እንደሰማነው ለመንቀሳቀስ የተቸገሩት የተፎካካሪ ፖለቲካ ፓርቲዎችና አባሎቻቸው ብቻ አይደሉም። የገዢው የብልጽግና ፓርቲን በመወከል ከምስራቅ ሐረርጌ የተወከሉትና የቋሚ ኮሚቴው አባል የሆኑት ዶክተር ሃንጋሳ ኢብራሂምም እኔም መራጮቼን ማነጋገር አልቻልኩም ብለው አንስተው ነበር። አንዳንድ ቦታዎች ላይ ተመራጮች መራጫቸውን የማናገር መብት ተነፍጓል። ለምሳሌ እኔ በኦሮሚያ ክልል በመስራቅ አረርገ ቀድም በተጠቀስኳቸው ስድስቱ ጣቢያዎች የመረጠኝን ህዝብ በራሴው ፓርቲ አመራሮች ህዝቡን እንዳላናግር በመሳሪያ ተከልክያለሁ። ህዝቡ ያለውን ያስተዳደር በደል ቅሬታ ለኔ እንዳያቀርብ እድል ተነፍጓል። የመረጠኝ ህዝብ የኔ ፓርቲ ገዢው ፓርቲ የኔን አሳፈርቶ የኔን እውነተኛነት ፈርቶ በእንዲህ አይነት መልኩ ተመራጭን ለማውጣት ከፈለገ በተፎካካሪው ላይ ምንድን ነው የሚያደርገው? ያሰጋኛል ማለት ነው። ዶክተር አንጋሳ ስለ ብዙ ነገር አንስተዋል። አብዛኞቹ ነገሮች ምናልባት ከሰፊ የሆነ ብዙ ነገር የሚጠይቅ የብዙ አካሎችን ቁርጠኛነት የሚጠይቅ ነገር ነው። ስለ ሌሎቹ አልናገርም። ስለ ብሔራዊ ምርጫ ቦርድ ምን ያህል ቁርጠኛ ናችሁ ለተባለው አብዛኛውን እንደዚህ አይነት ነገር እንደምታውቁት ከፉከራም ነፃ ሆኖ በህግም የተሰጠ ኃላፊነትንም በብቃት ለመወጣት በተቻለ መጠን መንፈሳዊ ብቃታችንን ከፍ ለማድረግ ለድርጅታችንም ነፃነት ቀናዊ በመሆን ከልባችን እየሰራን ነው። ወደፊትም ከልባችን እንሰራለን ነው የምላችሁ። በሌላ በኩል ግን ይሄ የኢትዮጵያ ብሔራዊ ምርጫ ቦርድ በዚህ አይነት መንገድ ነፃነቱን ገለልተኛነቱን ለማስከበር የሚያደርገው ጥረትና ከሌሎችም የመንግስት ተቋማት የሚደረገው እገዛ የሚረዳው ከማንኛውም በላይ በምርጫው ሂደት የአሸናፊነት ወንበርን ይዞ አገሩን ለሚመራው ነው። ለምን ብትሉኝ ወደ ስልጣን የመጣበት ሂደት ምርጫ ብቻ መሆኑን የመጣበት የምርጫ ሂደት ደግሞ በገለልተኛና ነፃ በሆነ ተቋም የተሰራ በመሆኑ ስለዚህ ከማንም በላይ ኃላፊነቱን ወስደው ሊሰሩ ይገባል። ከፈረሰ ከሶስት አስርተ ዓመታት በኋላ ዳግም ወደ ኢትዮጵያ ፖለቲካ ብቅ ያለው የኢትዮጵያ ሰራተኞች ፓርቲ ምዝገባ ጉዳይ የዛሬው የሁለተኛው የትኩረት ጥንቅራችን መደምደሚያ ነው። በተለይ ከፓርቲዎች ምዝገባ አንጻር የቦርዱ መመዘኛ ነጥብ አሟልተው ምዝገባ የሚከለከሉ ፓርቲዎች አሉ። ላብነት በደርግ ስርዓት የቀድሞ የኢትዮጵያ ሰራተኞች ፓርቲ አንዱ ነው። ማንም ፓርቲ ስራው ዘወርልድ ጠንካራም ጎን አለው፣ ደካማም ጎን አለው። ፍጹም የሆነ ትግሉ አልጋ ባልጋ የሆነ ፓርቲ አለ ብዬ እኔ አላምንም። ከዚህ አንጻር የቀድሞ የኢትዮጵያ ሰራተኞች ፓርቲ ለሰርቶ አደሩ ጥቅም ከሁሉም በላይ ለኢትዮጵያ አንድነት፣ ለሀገራዊ አንድነት ዘረኝነትና ጽንፈኝነትን በመታገል የበኩልን አስተዋጽኦ አድርጓል የሚል እምነት አለኝ። ስህተቶቹ እንደተጠበቁ ሆኖ ማለት ነው። ከዚህ አንጻር መመዘኛውን ካሟላ ምንድን ነው ሊከለከል የሚችልበት ሁኔታ ምንድን ነው? ይህም ፓርቲ በዚህ ስም እንዳይደራጅ ያደረግነው ፓርቲው የታገደበት አዋጅ ቁጥር 3 ህዝባር 1983 ዓ.ም አንቀጽ 8 ንዑስ አንቀጽ 2 በተወካዮች ምክር ቤት ስልጣኑ ባለው ስላልተነሳ ነው። አዋጅ ነው። በአዋጅ የተቀመጠ ነገር ነው።
لان بلاتشو የኢሰፓ እና የደህንነት አባላት የተወካዮች ምክር ቤት ሌላ ውሳኔ እስካልወሰነ ድረስ ምክር ቤቱ ሌላ ውሳኔ እስካልወሰነ ድረስ በማንኛውም የፖለቲካ እንቅስቃሴ እንዳይሳተፉ ታግደዋል። ድርጅቱ ጸረ ዲሞክራሲና ወንጀለኛ ድርጅቶች ስለሆኑ ፈርሰዋል። ስለዚህ ይህ ድርጅት ጸረ ዲሞክራሲና ወንጀለኛ አይደለም ካሁን በኋላ የታገደው የመኑ የተሰጠው ግድ ተነስተዋል ተብሎ ስልጣኑ ባለው በዚሁ ምክር ቤት በተወካዮች ምክር ቤት ይሃዋጅ ቃል ተሻረ የብሔራዊ ምርጫ ቦርድ በዚህ ስም መደራጀት ከመከልከል ውጪ ሌላ ምንም ሊያደርግ አልችልም ህግ ነው ያስከበርነውና ይሄን ጉዳይ ከዚህ አንፃር የተከበረው አቶ መስፍን ቢያዩልን እላለሁ።